አርእስተ ዜና። በአድዋ ከተማ ያሉ ትምህርት ቤቶች የተፈናቃዮች መጠለያ በመሆናቸው በመማር ማስተማር ሂደቱ ላይ ከፍተኛ ጫና መፍጠሩ ተገለጸ። የዓለም ሀብት አደጋዎችን በማስቀረት ለዘላቂ ልማት እንጂ በጦርነት ለወደሙ ማቋቋሚያ መሆን አይገባም ሲል የተባበሩት መንግስታት ድርጅት አስገነዘበ። አበይት ዜናዎቻችን ናቸው። ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ለሰዓቱ ዜናዎች ይዤ የቀረብኩት ፍርቱን አገብሩ፣ ቆይታችሁ አይለየን። በአድዋ ከተማ ያሉ ትምህርት ቤቶች የተፈናቃዮች መጠለያ በመሆናቸው በመማር ማስተማር ሂደቱ ላይ ከፍተኛ ጫና መፍጠሩ ተገለጸም። አንጋፋው የአድዋ ንግስተ ሳባ ትምህርት ቤት ተጨማሪ የሁለት ትምህርት ቤቶች ተማሪዎችን ተቀብሎ እንዲያስተምርም መገደዱን ተመላክቷል። ስለሺ ሐጎስ ዝርዝር አለው። በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው የሚመለሱበት አተገባበር መዘግየት የተፈናቃዮቹ ስቃይ ከማባባስ በተጨማሪ በትምህርት ቤቶች በመማር ማስተማር ሂደት ላይ ጫና እየፈጠረ ይገኛል። ለዚህ ትልቁ ማሳያም በአድዋ ከተማ የሚገኘው ንግስተ ሳባ የመጀመሪያ ደረጃ ትምህርት ቤቶቻቸው ለተፈናቃዮች መጠለያ የተደረጉባቸው የሁለት ትምህርት ቤት ተማሪዎችን ደርቦ እንዲያስተምር መገደዱ ነው። ይህም የመማሪያ ክፍል ጥበትና የትምህርት ቁሳቁስ እጥረት እንዳጋጠመው የትምህርት ቤቱ ርዕሰ መምህር ሙሉ ብርሃን አብርሃ ተናግረዋል። የንግስተ ሰባ 1100 ተማሪ አለ። ከዶክተር ጸጋይ ደግሞ 2000 አካባቢ አሉ። ከጭን ትምህርት ቤት ደግሞ 1650 አለ። አጠቃላይ እዚህ ትምህርት ቤቱ የሶስት ትምህርት ቤት ሰብስቦ ነው የሚገኘው ያለ እያስተማረ ማለት ነው። የክፍል ጥበት አለ። አጠቃላይ ደግሞ የማቴሪያል ችግርም አለ። የመጽሐፍ ችግር አለ። መጽሐፍ የለም። መጽሐፉ ያው እንዳለ ወድመዋል። ጽዮን አንደኛ ደረጃ ትምህርት ቤት ነው። አሁን የምናስተምርበት ያለን ቦታ ግን እዚህ ንግስተ ሳባ ትምህርት ቤት ነው። እኛ ያሉን የተማሪዎች ብዛት ከ1450 ተማሪዎች በላይ ናቸው ተማሪዎቹ። እናዚህ ያለን ግን ሶስት ትምህርት ቤቶች ነው። ንግስተ ሳባ አንደኛ ደረጃ፣ ዶክተር ጸጋይ ሁለተኛ ደረጃ፣ ጽዮን አንደኛ ደረጃ። የሶስታችን ተማሪዎች ከ4000 ተማሪዎች በላይ ነው። እና ከ4000 ተማሪ የተማሪ ቁጥር ብቻ መብዛት ሳይሆን ተማሪዎች የሚማሩበት የተሟላ ክፍል ማስተማሪያ የለንም። ተፈናቃዮች ወደ ቀያቸው እስኪመለሱ ድረስ ተጨማሪ የመማሪያ ክፍል ለመስራት ጥረት እየተደረገ ያለ ቢሆንም የትምህርት ጥራትን ማረጋገጥ የሚያስችል አለመሆኑን የአድዋ ከተማ ትምህርት ጽህፈት ቤት ኃላፊ መምህር ገብረስላሴ ብርሃንና የጽዮን አንደኛ ደረጃ ትምህርት ቤት ርዕሰ መምህር አየነው ታፈረ ይገልጻሉ። አሁን የሁለት ትምህርት ቤቶች ወደዚህ ሲሰበሰቡ 83 መማሪያ ክፍል እንፈልግ ነበረ። እስካሁን ወደ 38 ነበረ ትምህርት ቤቱ። አሁን እንደ ማራጅ ቶሎ ቆርቆሮ በቆርቆሮ የሚሰራለን 14 መማሪያ ክፍል እየተሰራ ነው። እዚህ ግብ እንደወረዳ 46 መማሪያ ክፍል እንፈልጋለን። እንደ ከተማ በዚህ ግብ ራሱ 19 መማሪያ ክፍል እንፈልጋለን። አጋጣሚ 14 እየተሰራ ነው። በሁለቱም ፈረቃ ተቀምጠን ቆርቆሮ በቆርቆሮ ቢሰራ እንኳን ወለሉ አፈር ነው፣ ወንበር ማስቀመጫ የለውም። አሁን መሰራት ያለው ብሎኬት ነው የምናመጣው። ወላጅ አንዳንድ በልጁ ቁጥር ብሎኬት አስመጥቶ ነው ማስተማር ማስቀመጫ እናዘጋጅበታለን ብለን የምናስበው። ቆርቆሮ ውስጥ ሆነን ለማስተማር ተማሪዎቻችን ለማስተማር ከፍተኛ ችግር ነው። እሱም የተሟላ አይደለም። አሁን እየተሰራ ያለው 14 የመማሪያ ክፍል ነው። የኛ የሶስታችን ግን ከ80 በላይ ሴክሽን ነው ያለን እና እሱም ችግራችን ሊፈታልን አይችልም። ተማሪዎች ጥራቱን በጠበቀ መልኩ ትምህርታቸውን እንዲከታተሉ በየትምህርት ቤቶቹ የተጠለሉ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ ያስፈልጋል ያሉት መምህር ገብረስላሴ የፌዴራል መንግስት በአስቸኳይ ተፈናቃዮችን በመመለስ የችግሩ የዘላቂ መፍትሄ አካል እንዲሆን ጠይቀዋል። ብቸኛ አማራጭ መንግስት የቻለውን ነገር ችሎ ተፈናቃይ ወደ ቦታቸው መልሶ ተማሪ ወደ ኖርማል መማር ማስተማር ሂደቱ እንዲመለስ ነው። ካልሆነ ሌላ የሚመጣ መፍትሄ ጊዜያዊ ካልሆነ ዘላቂ መፍትሄ አይኖረውም። ይህ ደግሞ የፌዴራል መንግስት ይሁን የክልል መንግስት ኃላፊነት በአግባቡ ተዋጥቶ ተፈናቃይ ወደ ቀየው ተመልሶ እሱን ኑሮ የሚመራበት መንገድ መስተካከል፣ ያለው ተማሪ ደግሞ በስነ ስርዓት የሚማርበት መንገድ መስተካከል ብቸኛ መፍትሄ ይሄ ነው። ሌላ የሚደረግ ለጊዜው ደግሞ በማቴሪያል ጽህፈት ቤቱ በራሱ ቢሮ ትምህርት የክልል ራሱ ፌዴራል ልዩ ድጎማ በማድረግ በንብረትም በማቴሪያልም በሌላ በሰው ኃይልም ራሱ የሚደጎምበት የሚስተካከልበት እድል መፈጠር አለበት።
በትግራይ ደቡብ ምስራቅ ዞን የኢስራ አዶ ጀራት ወረዳ አርሶ አደሮች በዚህ ዓመት በቂ ዝናብና የእርሻ ግብዓቶች በማግኘታቸው ጥሩ ምርት ለመሰብሰብ ተስፋ ማድረጋቸውን ገለጹ። ማህበረሰቡ ከተረጅነት ወጥቶ በምግብ ራሱን እንዲችል በማለም ባለሙያዎች ለእርሻ አስፈላጊ ድጋፍና ክትትል ስራዎችን ያከናውኑ እንደሚገኙም ወረዳው አስታውቋል። ፍሬዮት ተወልደ መድን ተጨማሪ አላት። በትግራይ ደቡብ ምስራቃዊ ዞን የኢስራ አዲ ወጀራት ወረዳ ከአፋር ክልል አጎራባች ወረዳዎች መካከል አንዷ ስትሆን ወረዳዋ ድርቅ በስፋት ከመያጠቃቸው አካባቢዎችም ተጠቀሳለች። በዚህ ሳቢያም ባለፈው አመት ባጋጠመው የዝናብ እጥረት ምክንያት ከፍተኛ ድርቅ በማጋጠሙ የአካባቢው ማህበረሰብ ቤቱን ለቆ እንዲፈናቀል ተገዶ እንደነበር ይታወሳል። ሆኖም አርሶ አደሩ በዚህ አመት በቂ ዝናብና የእርሻ ግብዓት በማግኘታቸው ጥሩ ምርት ለመሰብሰብ ዝግጅት ላይ መሆናቸውንም ይናገራሉ። ሆነታት ዝራእቲ በሐፍሻ ትገልጽ ለሃዮ بتعمي يول بتعمي قنجو مالتو كان عميكو بتعمي عوي أفلا لاي حمد النقوة የዘንድሮው ያዝሬቱ ኔታ ካምናው ሲነጻጸር እጅግ በጣም እጥፍ ነው። በዚሁ ቀጥሎ ምርቱን ለማፈስ ያብቃን አምና ባካባቢያችን ድርቅ ነበር። አርሶ አደሩ ከብቶችን የሚያበላቸው ነገር ባለመኖሩ ይዞ ተፈናቅሎ ነበር። አሁን ይመስገን ነው እኛ ምርቱ በተባዮች እንዳይበላ ርጭት በማካሄድ እንክብካቤ እያደረግን እንገኛለን። ምስቱ ጦርነት ርጸና በጣዕሚ ጸሐይ ቀብሉ አዘና ተቀብሉ በጣዕሚ ተመቶ ጾንሑ አምና ጭንቀት ላይ ነኝ ነበር ነው። ከጦርነቱ ጋር ተዳምሮ ሰው የሚበላው ስላልነበረው ተፈናቅሎ ነበር። አሁን ግን እግዚአብሔር ሊክሰን ነው መሰለኝ ጥሩ ነው ያለው። ይህ ሰብልም ጥሩ ምርት እንድናፍስበት በመንግስትም ይሁን በሌሎች ተቋማት በሚቀርብልን ጸረ ተባይ መድኃኒቶች እንክብካቤ እያደረግንበት እንገኛለን። ቀጣይም ከተረጅነት ለመውጣት ነው የምንጥረው። የኢስራ አዲ ወጀራት የስናዝርት የስራ ሂደት አስተባባሪ አቶ ጀማል ሐጎስ በበኩላቸው የክረምት ወቅቱ ምንም እንኳን ዘግይቶ የጀመረ ቢሆንም የተገኘውን በአግባቡ ጥቅም ላይ በመዋልና የማዳበሪያም ይሁን የምርጥ ዘር ግብዓቶችን በመጠቀም እንደወረዳ ዘንድሮ ከአንድ ሄክታር ከ20 ኩንታል በላይ ምርት ለመሰብሰብ ታልሞ በትኩረት እየተሰራ መሆኑን አስረድተዋል። ከዘራ ነው ያው አቨሬጅሊ 21 ኩንታል ፐር ሄክታር እናመርታለን ብለን እናስባለን። የመድኃኒት አቅርቦትን በየናቁጣው በሁለት ናቁጣዎች በባህር ጻባና በአድቃዬ በዩኒየን ተደራጅቶ የሚሰሩት ዛ ደግሞ ከዛ በዘለለ ደግሞ በሚመጡ ምርጥ ዘር በሚሰጣቸው አካባቢ የአስተምሮም ሰጥተናል። ይህ ማለት ደግሞ እስከ 11 ሺህ አባውራዎች የሚሆኑ ስልጠና ተሰጥተዋል። ያው የሚያስፈልጉ መድኃኒቱን ደግሞ በቅርቡ እንዲያገኝ ገበሬ እናቁጣቋቁመናል። የኢስራ አዲ ወጀራት ወረዳ ድርቅ ከመያጠቃቸው አካባቢዎች አንዷ እንደመሆኗ መጠን አጋጥሞ በነበረው የዝናብ እጥረት ከፍተኛ የሆነ ድርቅ አጋጥሞ እንደነበር ያስረዱት የወረዳዋ የኢኮኖሚ ዘርፍ ምክትል አስተባባሪ አቶ ሙልጌታ ገብረስላሴ፣ ይህም በመገንዘብ በዘንድሮ የምርት ዘመን የተሻለ ምርት ለመሰብሰብና ማህበረሰቡ ከተረጅነት ወጥቶ በምግብ ራሱ እንዲችል በማለም እንደ ወረዳ ለእርሻ አስፈላጊ የሚባሉ ግብዓቶችን በማቅረብ እየሰሩ መሆናቸውንም ተናግረዋል። ሁሉ ጊዜ ትኳወት ክትነብር ስለላይ ትኽእል ካብ በዓልትና አምሪትና ሐሻ ውጽኢት ክንረክብ ተባሂሉ ኣብ ምሩዘሪ ኣብ መዳባርያ ሓገዛት ተገይሩ ሁሌም ተረጂ ሆነን ልንኖር ስለማይገባ በራሳችን አምርተን የሻለ ምርት ለመሰብሰብ በማለም ወረዳችን በምርጥ ዘርና በማዳበሪያ ላይ ድጋፍ በማድረግ ሰፋፊ ስራዎችን ሰርተናል። በዚህም ጥሩ የሚባል ተስፋዎች አሉ። በዘንድሮም ክረምት ዘግይቶ ገብቶ ቶሎ የሚወጣበት ሁኔታ በመኖሩ የሚቀንስ ምርት እንዳይኖር ውሃ በመጥለፍ የመስኖ ስራዎችን እየሰራን ነው። ከዚህ ባሻገር ወጣቶችን በማደራጀት በመስኖ እንዲያለሙ የማድረግ ስራዎችን እየሰራን እንገኛለን። በዘንድሮ የምርት ዘመን በሐውዜን ወረዳ በአዝርት ከተሸፈነው 13000 ሄክታር መሬት ከ295000 ኩንታል ምርት ለመሰብሰብ መታቀዱን የወረዳው አስተዳደር አስታወቀም። ለመራዊ ተስፋይ ዘገባ ብርዛፍ ገብረጻድቃን። አርሶ አደር ኪዳን በርሁ በሐውዜን ወረዳ የሐየሎም ቀበሌ ነዋሪ ናቸው። ወይዘሮ ኪዳን በዘንድሮ የምርት ዘመን ምርታማነታቸውን ለመጨመር የእርሻ መሬታቸው በዘመናዊ መንገድ በማረስና በመዝራት እንዲሁም ተገቢውን ክትትልና እንክብካቤ በማድረጋቸው አዝርታቸው በጥሩ ሁኔታ እንዳለና ከአንድ ጥንድ እርሻ መሬት 15 ኩንታል ምርት ለማፈስ አቅደው በመጠባበቅ ላይ መሆናቸውን ገልጸዋል። መጀመሪያ በትራክተር ከሐረስ ከላ ጽብቅ ይልና አይና ንወስዶ መጀመሪያ በትራክተር ሲታረስ ጥሩ ነው ብለን ነው የምንወስደው። በበሬ ባሳርሰው በየቀኑ 2600 ብር ከፍል ነበር። በመኪና ግን በሰዓት 2000 ብር ነው የታረሰው። አጠቃላይ በ5200 ብር አርሰውልኝ ሄደዋል። አምናም በመኪና ነበር ያሳረስኩት። ግን በተለይ ዘንድሮ ምርታማነቱ የተሻለ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም አምና ሙሉ በሙሉ አልታረመም ነበር።
زندروگن سرطانیو چن کاتری آثار میوالو سلزیه یه تشالونی تلاینی علو بگات ایم یه تشال مرتاجینیالو بیانو یه مد آبکاو عرسو درک اسیس قبل خیران تجای بابو کلاچو یه حیلم قبلی نواریشونو یارش عمری تاچو سندی با کتاجت امزرتو کسوست اندی ارش عمری سالا سکونتال مرتلا مافس آگدو به مت آبکلایمونا چمگل سوال تو ارمی کلاس ترم تاو کرمی گفتم تاو ما موسی نیو با کتاجت ام کم زرعت چن بفیت مرتام مانتون یوردنو یه نبرم بیت نبرت چن تن بیو تاو اننگلات نبرم زندرو با کتاجت ام زرعت کج مرکون اجزی آبیر مسجن زندرو کج آبیر گار کسوست اندی ارش عمری سالا سکونتال ابسلو به حیلو مقابلی کس دسمتو هکتار بلا یمی تارس مریت منون نگلزوت یت ابیوهای گتر لما تاسواباری اتو تخلای ولی یزن رو ازرت بترونی تلایم هون بمگلز ابزانیو چو ارسوا درش با اسراسوستی کلاستر ادر جاجت درائیتو مرتب مانتا چون لما سادگ یرشان سراو چاچو بمکنا ولی مونا چوی گلز علو مجم رفتنای ازمرا زرات زنرا مجم ریالای یزن هم مزگیت تک تلو تلو التزر روم نبر بارا لیگن یزن هبون هونیتا یتشال نبر یتزر رو سبلم بطر هونیتانو یبکلو انده تابعه اسراسوس یسنده کلاستر هلون یتشال مرتل مافز یتتابع بکنو با حوزین ورده که اسرا عرد تشی هکتار بلا یمی تارس مریت منور نگلز اتی ورده وایسن ازرت استواباری اتو تخلی ارگا که اسراسوس تشی هکتار مریت بلای بتلایی ازرت اینتوش مشفرنم یگلز هلو تزریق زلافت نه از مرا نه بزن رکرمت یه تزرع و دست راسوس چه هکتار مرد یه میت جامرد نو بکتای زگیتو ل میزرو آمیس متو هکتار مرد شمبران نه انگویالن سلزی اندورا دا که هکتار حساس کنتر ل مافس نو بک درجه یه از نو ود تامل کاتو چاچن کتگرای تلویزیونی آمارنیا زینا و چاچن یه تکتات تلاچو تگنیالا چو ود کتای زینا شگرالو یه تگرای تینا مرمر اینستیتیوت یه تینا تو قاماتی آلاچو هکم نانای لاوراتاروی کوساکو سترات لمکرف کاگار درجی توچگار تو کرات ستاو یه سرامون هاستا وکم اینستیتیوتو یه یه گله تاو کت اینا بالمو چگار بعد گرات کت ما با کایدو مدرک لاینوم یه مرهاوی تصفای زگبا ما ادهایلم یا تگرای تینا مرمر اینستیتیوت به تگرای بد اینا تو قامت لایلونی هک من ناکوساکوس اطلاعات لمفتاد که آمر را روش ناکت اینا بالمویاچ کرم ویایتو عاست و کم به تگرای اورنات مکنیات یا تگرای تینا تو قامت به کفتنی هنی تامور ما چون تکتلو یک من ناتو قامت یالا چون اطلاعات به ماتین اجزا ناکت تل مدرک اگج مدرک نویالوت به زرفوت ناتاویس اوهفیا کر رونا یا تگرای تینا مرمر اینستیتیوت یا لابراتوری دایرکتر دایرکتوریت آتو گبرم کل گفز کابی ناچو لتم ایتن تشعتن تنات کلات داغلا صنعت اکاینا اینا بولت متوزت این یتینا تو قامات لا ایتنا تا اکاینال یان دا ناچو یتینا تو قامات یالا چون چگر لماوق مکرانال سلزی یادرگنو تنات لمی ملکتا چو اکالات آساو کنال کزی بالا یمنت بکاو یتینا تو قاماتشن اگرگلوت وده نبربت اندی ملسنو مکنیاتو کترنوت بفیت یتشال در جلائی نبرن سلزی بیانس امکان کترنوت بفیت وده نبرن بت اندن ملسنو وانا علامتشن به مدرکوی تگنیوت یت اینا بالمایا و چوبا با کلاچو به میسر و بیت یت اینا تو قامات لای یک گت اما چوی اللون اطرتنا انکفاتو چی گلت سوال وزاعت ماشنات نعده گون نیر نایرا؟ بزو یه کمن نام داکوساکوسوش انگزانه بر لامدنو یه تبلاشیار لطون یه میل مایتم اسفلگی مثلا نیل اسوم مبرات به ما کوراروت مکینات نم قبل لابراتوری کم لابراتوری بلا لابراتوری رگر اتک علی هسپیتال یه میاسفل کمن ایلن مثل زی بت نهتاش مسرت منیز چوال شعبی اوزات نارق حد کلام لس و سرونی از گرفت نیبلنا بد اونتی و دمون نه تزرف کوساکوسو چالو آهنم بزیه کمن کوساکوسو چلونم بزی لیم مبرات به سرگاگامی سلامیت آفا لالوت کوساکوسوچ بلشت مکنیت هنوال بعد این اتاقامات یک گت اما چویه لون یه لابراتوری کساکوس ادرت لما عمالات که اگر در جتوچ کربه متوابر یه تسر را مهونون یک گلز افترگمو یه تگرایت این امرمر اینستیتوت داریکتر دکتر حیلوم که حسینا چوم ابزانیو چو یه لطونه چگروچ یه لابراتوری نم سلزیه یه کتفتا بزو نگر نو یه میکرفم سلزی بزی رگر اندان دک گزاوچ یه تدر را گولن نو یه تینا بالمایو چنا امرا روچ یک گت اما چویه لون یه حکمن ناکساکوس ادرت توقاقمو اگما چو بفک ادام متن اگر گروت لمستات زگ جمع هونا چون آرگاک توال. نت هزم ملو اگل گالوت ملو قات زیبل نه. هزم ملو با ملو اگل گروت مستاتون خوابای چل مهبر سوم یه شال اگل گروت این دیگه گن انسرالن. تم حت سرت هات اوزل لو خوی نس بت اوزل هنم میاد بت. یه کم نادر رو توش بینورم بالی میان نه اگم گن لحظ بیا گل گلالو.
የውጭ ዜና ሴኔጋል በሴኔጋል የባህር አዋሳኝ 30 ሰዎች የበሰበሱ አስክሬኖች በጀልባ መገኘታቸው ተዘገበ። ለበርካታ ቀናት በባህር ላይ ሲንሳፈፍ የነበረ ጀልባ ላይ የ30 ሰዎች አስክሬኖች መገኘታቸውን የሴኔጋል ወታደራዊ ባለስልጣናት ማስታወቃቸው ቢቢሲ ዘግቧል። ከእንጨት የተሰራው ጀልባም ወደ ወደብ ከወሰዱት በኋላ የፈራረሰ ያለ የሰዎች አስክሬን መገኘቱና የሰዎችን ማንነት የመለየትና የማዘዋወር ስራ እየተከናወነ መሆኑ በማውሳት ከሴኔጋል ወደ ስፔን ካናሪ ደሴት የሚደረጉ የስደተኞች ጉዞዎች በቁጥር እየጨመሩ መምጣታቸውን ዘገባው አመላክቷል። አሳ አሽጋሪዎችና አጥማጆች ጀልባውን አይተው ጥቆማ ከሰጡ በኋላ ነው ጀልባዋ በአገሪቱ የባህር ጠረፍ ጠባቂዎች ልትገኝ የቻለችው ያለው ዘገባው። ጀልባዋን ከየትና መቼ እንደተነሳች ምን ያህል ሰዎች እንደተሳፈሩባት ለማወቅ ምርመራ እየተደረገ መሆኑን አመላክቷል። የዓለም ሀብት አደጋዎችን በማስቀረት ለዘላቂ ልማት እንጂ በጦርነት ለወደሙት ማቋቋሚያ መሆን አይገባም ሲል የተባበሩት መንግስታት ድርጅት አስገነዘበም። ዓለም ባለፈው ዓመት በሰው ሰራሽ ግጭቶችና በከፍተኛ ሙቀት የተፈተነችበት ወቅት መሆኑና መፍትሄ እንዳታጣበትም የደመደመው የተባበሩት መንግስታት ድርጅት በመጪው ዓመት መንግስታት ለሰላማዊ መፍትሄ ቅድሚያ ሰጥተው እንዲሰሩም ጥሪ አቅርቧል። በባለፈው ዓመት ለህይወት መድህን ከተሰጡ ገንዘባዊ እገዛዎች ውጭ በእቅድ መሰረት ዲፕሎማሲያዊና ፖለቲካዊ መፍትሄዎችን በማምጣት ስኬታማ አለመሆኑን ያረጋገጠው ድርጅቱ ለቀጣይ አንድ ዓመት ዓለም በመረዳዳት የተመሰረተ መፍትሄ እንድትከተል ነው ጥሪውን ያቀረበው። የ21ኛው ክፍለ ዘመን ችግሮች በ21ኛው ክፍለ ዘመን ሊፈቱ ይገባል ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ ይህ ውጤታማ የሚሆነው ተባብሮ በመስራት እንዲሆንም አሳስበዋል። ደቡብ ሱዳን፣ ዩክሬን፣ መካከለኛው ምስራቅና ሱዳንን በቀጣይነት የድርጅቱ አጀንዳ እንዲሆኑ ጥሪ ያቀረበው ድርጅቱም የዓለም ሀብት ከጦርነቱ በፊት ለዘላቂ ልማት እንጂ በጦርነት ለወደሙ ለመጠገን ሊሆን አይገባም ብለዋል። በመጨረሻም በተባበሩት መንግስታት ድርጅት የምግብና የእርሻ ተቋም ፋኦ በቢሊዮን ዶላሮች ለሚቆጠሩ ኪሳራዎች የሚያጋልጡ የእንስሳ በሽታዎችና ወረርሽኞች ለመከላከልና ለመቆጣጠር የእንስሳ ጤና የማዕከላት ፈጠራና ክትባት የሰዎች ምግብና አኗኗር ጤንነት ዋስትናውን የተጠበቀ ለማድረግ የመጀመሪያው ዓለም አቀፋዊ የውይይት መድረክ አካሂዷል። ታሪክ ፍሳ ተከታትለዋለች። በተባበሩት መንግስታት ድርጅት የምግብና የእርሻ ተቋም የሆነው ፋኦ በቢሊዮን ዶላሮች ለሚቆጠሩ ኪሳራዎች የሚያጋልጡ የእንስሳት በሽታዎችና ወረርሽኞችን ለመከላከል እንዲሁም ለመመከት የእንስሳት ጤና የማዕከላት ፈጠራና ክትባት የሰዎች የምግብና አኗኗር ጤነኝነት ዋስትናውን የተጠበቀ ማድረግ በሚል የመጀመሪያው ዓለም አቀፋዊ የውይይት መድረክ ማካሄዱን በድረገጹ አሳውቋል። በመክፈቻው ስነ ስርዓት ንግግር ያደረጉት የክሮፎርድ ተመራማሪ በመላው ዓለም የእንስሳት ሀብት ምርታማነት በወረርሽኝ በሽታ ዎች በስደትና በተለያዩ ችግሮች አደጋ ላይ ወድቋል ብለዋል። እነዚህን አደጋዎች ለመመከት ደግሞ የጋራ ችሎታና ጸጋዎችን መጠቀምና የጋራ ጥረት ይጠይቃል ሲሉም አክለዋል። የወፎች ኢንፍሉዌንዛ ቆስለት፣ የአሳማ ሳል፣ ስዋይን ፍሉ የመሳሰሉ የእንስሳት በሽታዎች በመበራከታቸው በእንስሳት ላይ ሞት እያስከተሉ በመሆናቸው በአርሶ አደሮች ኑሮና ምርታማነት ላይ በቀጥታ አሉታዊ ተጽዕኖ እየፈጠሩ ነው። በዚህ ምክንያትም በኢኮኖሚው ዘርፍ በአመት እስከ 300 ቢሊዮን ዶላር የሚደርስ ኪሳራ ያጋጥማል። ይህ ማለት ደግሞ ከእንስሳት ምርታማነት ወደ 20 ከመቶ የሚሆነው በእንስሳት በሽታ ምክንያት እንደሚጠፋ በማስታወስ 75 ከመቶ የሚሆኑ የእንስሳት በሽታዎች ደግሞ ወደ ሰው ልጆች ሊተላለፉ ይችላሉ ሲል ፋኦ አሳውቋል። እንስሳትን እንዲከተቡ ማድረግ የወረርሽኝ በሽታዎች ሲስተዋሉ ለመከላከልና ለመቆጣጠር ከሚወሰዱ እርምጃዎች መካከል አንዱ እንደሆነ በማብራራትም ውጤታማና ዘላቂ ማድረግ እንደሚያስፈልግም ነው በመድረኩ የተገለጸው። ውድ ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነኚህ ነበሩ። ፍርቱና ገብሩ አብሬያችሁ ቆይታ አረኩኝ። ለአብሮነታችሁ በጣም እናመሰግናለን። ከቀሪ የትግራይ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ነው።